በሀገሪቱ ህገ መንግስት አንቀስ 87 መሰረት የኢትዮጵያ መከላከያ ሰራዊት ሲገነባ የሁሉም ብሔሮች ብሔረሰቦችና ህዝቦች ተዋጽኦ ያካተተ መሆን እንደሚገባው ይደነግጋል የሀገር መከላከያ ሰራዊቱም በዚህ መሰረት የተዋቀሩ ሲሆን የሚከፍሉት ዋጋና መስዋዕትነትም ለአንድ ሀገር ነው ይህ ደግሞ የህብረ ብሔራዊነት ማሳያ ነው አስራሶስተኛውን የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ቀንን ያከበሩት የመከላከያ ሰራዊት አባላቱ በአሉ መታሰቡ የሰራዊቱን የጀግንነት ባህል በማጠናከር ለሚሰጡ ግዳጆች ጀግንነት እንዲኖር ይረዳል ብለዋል በቃ ለእኛ ምን አክብሮ ባሉ እንደ ትልቅ እንደ አንድ ኢትዮጵያ ወይም ደግሞ እንደ ትንሿ ኢትዮጵያ ስለሆነ እኛ ወታደሮች በቃ ለእኛ የብሔር ብሔረሰቦች ባል መከበር ማለት በጣም ትልቅ ነገር ነው ያው ከአንዱ ብሔር ከአንዱ ብሄር ምንወስደው ደግሞ የራሳችን የሆነ የአንዱ ብሔር የአንዱ ብሔር ስንወስድ በቃ ለወደፊት ምን ወስደው የሆነ አሳያት አለና ጥሩ ነው በመከበሩ ደስ ይለናል ለእኛ ትልቅ ነገር ነው በተለይ ለወታደር ማለት ነው ይሄኛው የእከሌ ብሄር ነው ይሄኛው የእከሌ ብሄር ነው የሚባል ሰራዊት ውስጥ አይሰራ በውጊያ ሂደት እንኳን ብትቆስል ብትሰዋ አንተ ጋር ያለው ጓደኛ ነው ያነሳ ያን ጓደኛ ደግሞ የፈለገውን መስዋዕትነት ከፍሎ ያንተን ህይወት ያድናል ስለዚህ ወይ እናትህ ወይ አባትህ ወይ ወንድምህ አደለም ይደርስልህ የሚደርስልህ ከአንተ ጋር ያለ ጓደኛ ነው የሌላ ብሔር ተወላጅ ነው ግን ከወንድም በላይ ሆኖ እዚ ጋር ከአንተ ጋር መስዋዕትነት ከፍሎ ያንተን ህይወት ማትረፍ የሚችል እና በጣም መፈቃቀሩና መተሳሰቡ ደስ ይላል የሀገር መከላከያ ሰራዊቱ ከተለያዩ ብሔረሰቦች የተውጣጡ እንደመሆኑ የመቻቻለና ና የመደማመጥ ብሎም ልዩነት የሚፈጥሩ ሀሳቦችን ወደ አንድ በማምጣት ረገድም ሚናቸው ከፍተኛ መሆኑም ተገልጿል ወታደራችን የኛ ክብር ነው እዚህ ተለያይተን አናቅም በጨለማና በቀን አብረን የምንጓዘው ዝናብ ሲያባሳብስ መርዳት እህልን ማጨድ ማሹላ መቁረጥ በጣም ከኛ ጎን ያሉ መካከያ ህዳር 29 ብሄር ብሄረሰቦች ሁሌ ነው በቃ የምናከብረው ከእነሱ ጋ ነው በጣም ህብረተሰቡም ወታደሩም ሁሉም ተባብረን ነው የምናውረው በጣም ነው ከበር በአሉ ሲከበር በየግዳጅ ቀጠና የሚገኙ ሲቪል የማህበረሰብ አባላትን በማሳተፍ ነው በእለቱም የተቋሙን የመፈጸም አቅም ከፍ የሚያደርጉና የሰራዊቱን ወቅታዊ ዝግጅት የሚያንጸባርቁ ልዩ ልዩ መልእክቶች ቀርበውበታል